ቅዳሜን ከሰዓታችን ላይ አንድ እንግዳ ልናገኝ ከስቱዲዮ ወጣ ልንል ነው። ወደ ቄራ ልንሄድ ነው አለ። ወደ ኳስ ሜዳ እንሄዳለን። በኳስ ሜዳ ሂደን የምናገኘው የቀድሞ የብሔራዊ እግር ኳስ ቡድናችን ተጫዋች ነበረ፣ ተሼ ብረቱ ይባላል። አሁን ግን በጥበቃ ስራ ላይ ነው ያለው እና ህይወት እንዴት ነው ልንለው፣ በዛውም ስለ ታሪኩም ልንሰማ ወደናል። ወደዛው እናልፋለን። አብራችሁን ቆዩ። ተሼ ብረቱ፣ እውነትም ብረት ያስታውቃል። የ1977 ብሔራዊ ቡድን ላይ ከኋላ የኋላ ደጀን ነበርክ። እስኪ ስለ እሱ ንገረን። እሱን ሰምተን ነው የመጣ ነው። መቼም ብዙ እናንሰማለን ዛሬ። 77 እንግዲህ ጨዋታውን አላየ ነው። ለብሔራዊ ቡድን የተመለመልኩት የአዲስ አበባ ምርጥ አምበል ነበርኩ። ከዛ ምርጥ ጎጃም አለ፣ እነ ገብረ መድህን፣ ወሎ ምርጥ እነ ሙልጌታ ከበደ፣ ትግራይ አንድ 6-7 ሆነ። ከዛ ጨዋታው የሚካሄደው አስመራ ላይ ነው። አሁን ፋይናሊ እዛ ተጫውተን ያለፈው ወዴት ይመጣል? ወደ አዲስ አበባ ይመጣል። እንደ አጋጣሚ ማና ማን ይደርሰናል? ወሎ ምርጥና አዲስ አበባ ምርጥ ለዋንጫ ይደርስ። በኋላ አዲስ አበባ ምርጥ ወሎ ምርጥ ሁለት ለአንድ አሸነፈና ተገበረው ዋንጫ እንዳምብልነት ወሰደ። ከዛ በኋላ እንግዲህ የናሽናል ቲም መንገዱ የተከፈተው ማለት ነው። ተሼ ብረቱ ታዲያ ከየት ነው የመጣው? ብረቱ ከየት መጣ? ተሼ ብረቱ የተባለው ዝም ብሎ ከመሬት ተነስቶ የሚሰጥ ስም አይደለም። እሺ እንስማው። በጣም ስራ ይጠይቃል ብረት ለመባል። ስሮም የግድ ነው። ተሼ ብረቱ የተባለበት ምክንያት ስታይን ቀጭን ነኝ፣ ግን ውስጤ ብረት ነው። ይህን ስም የሰጠኝ ደግሞ ማንም የሰጠኝ አይደለም። እጅግ የምወደው እጅግ የማከብረው የኢትዮጵያ ቡና ደጋፊ የሰጠኝ ስም። ስንት ነበረ ክፍያው ብሔራዊ ቡድን እያላችሁ? ብሔራዊ ቡድን አበል እንጂ በወር ደሞዝ የለም። ስንት ይደርሳል? እንደ ኦልሞስት የዛን ጊዜ በቀን $5 ነው። በሁለት ስታባዘው እንግዲህ ስንት ብር ነው? 10 ብር ነው። ስለ 300 ብር ምናምን ደሞዝ የለም። ቡና አይከፍልም? ቡና አለ። ስንት? እኛ ቤስት 11ችን ውስጥ 6600 ብር ደሞዝ አለ። ገቢዎች ነው ምን መስለው ብሯ ላይ እኮ ጠንከር ብለን። በጣም ደስ ይላል። እንደዚህ ግልጽ ቦታ ብርቅ ሆኗል እኮ። የለም። አዎ ትክክል። አንደኛ ይሄ ሜዳ ማለት በጣም በእውነት ነው የምልህ በብዙ ትግል የተረፈ ሜዳ ቤት ሊሰራበት ለባለ ሀብት ሊሰጥ ብዙ መከራ ታይቶ ለሌላ ሰው ሊሰጡ ሲሉ መሰጠት የለበትም ብለን ትግል በምናደርግበት ሰዓት ልጆችን ብታሳድግ ይሻላል ተብዬ እስከ መታሰር ደረጃ የደረስኩበት ሜዳ ነው። አሁን ጨዋታ በሚካሄድበት ሰዓት ይሄ ቦታ ጠጠር መጣያ የለውም። ከህፃን ሰው ይሞላዋል፣ ከህፃን እስከ ሽማግሌ በጣም ብዙ አገልግሎት መስጠት የሚችል ሜዳ ነው። ይሄ ራሱ ከእናንተ ዘመን ጀምሮ የተጠቀማችሁበት፣ ግን አሁንም እየተሰራ አይደለም? የለም፣ ጠፍቷል ሜዳው። ከዛ ደግሞ እኮ ናሽናል ቲሙ ውጤት አላመጣም ብለህ ደግሞ እንደገና ክርክር ውስጥ ይገባል። ሊገርም ኦኬ ነው። መጨረሻ 82 ላይ ጨዋታ ቆክ። በምን ምክንያት? በያቆምኩበት ምክንያት ትሬኒንግ በምናደርግበት ሰዓት ያው እንደምታውቁት እጅግ የምወደውና የማከብረው ካሳ አራጌ ዛሬ ቡና ኮች ሆኖ የመጣው ኳስ ክሮስ ተደርጎ ትሬኒንግ ላይ ሄዲንግ ዘለልን። ሄዲንግ በምንዘልበት ሰዓት እኔ ቀድሜ ወረድኩ። ቀድሜ ስወርድ እሱ ሲከተለኝ ያኔ ጫማ የለም ብሎን ጫማ ምናምን ታኬታው ልክ መጥቶ እዚሽ ጋር አረፍ ጉልበቴ ላይ ማለት በሚያርፍበት ሰዓት ፓወር ስላለው ከላይ ቆዳ ምንም አልሆነ፣ ውስጥ ግን ስሯ ክራክ አረገች፣ ክፍተት አመጣ። አሁን ኖርማሊ እንደዚህ ስትሄጂ አይሰማሽ። ትሬኒንግ በምሰሪበት ሰዓት ሰውነትሽ የሞቀና የጋለ ሲመጣ ስሮችሽ የመለጠ ጸባይ አላቸው አይደል? የዛን ጊዜ በዛች ቀዳዳ ደም ፍሎ ማድረግ ይጀምራል። ደም ፍሎ ያደርጋል። ይሄ ጉልበቴ በቃ ዝም ብሎ ያወጣል። ይሄርኩ ምንድን ነው በስሪንጅ ይመጠጣል።
ደሙ ማለት ነው። አይ እዚህ ያለው ደም በስሪንጅ የፈሰሰው ውጪ ያለ በስሪንጅ ይመጣል ይፈሳል፣ በስሪንጅ ይመጣል ይፈሳል። ከዛ በኋላ ዶክተር ጋጋ ኡጆ የሚባል በጣም ስፔሻል የሆነ ዶክተር ነበር እዚህ ጦር ኃይሎች። እሺ እኛ ጋር ፓርዳም ይሰራል በትርፍ ሰዓት ማለት ነው። በጣም ጎበዝ ነው አለ የሚባል ዶክተር ሞቷል። አሁን እሱ ኦፕሬሽን አደረገኝ። ያቺ ክራክ ያደረገችዋን ስር በእነሱ በህክምና ባለሙያ እንትን ገጠሙና አስተካከሏት። ከዛ በኋላ አቁማለኝ አቁምኩ። ይሄ ነው በቃ መጨረሻ ኳሳለቀ። እኛ በዛ ኬዝ እንጂ እድሜ ደርሶ አለን። አይ እድሜማ አሁንም ገና ነው። አሁንም እንግዲህ ብልጦቶ አለ ብልጠቷል ዘመንያው። አሁን ተው ቢሮት እኛ ቀጥ ብለን በብልጠት እንዴት እንደሚሆን ማድረግ እንችላለን። ብሔራዊውን ማሊያ ለብሰ ተጫውተሃልና አጭርም ጊዜም ቢሆን ብሔራዊ ኩራት ነው ብለን ነው የምናስበው እና አመጣጣችንም እንደዛ ነው። አሁን ደግሞ ያለህበትን ሙያ ስንሰማ እስኪ እንዴት ነው ብለን ልንጠይቅህም ነው አመጣጣችን። በሙያ ላይ ነው ያለኸው አሁን? አሁን በመሰረቱ እየሰራ ያለሁት ስፖርቱን ካቅምኩ በኋላ በሴኩሪቲ ስራ ነው። የጥበቃ ስራ ስታቂው ብርድ ላይ ነው የምታድሪው፣ ሲሚንቶ ላይ ነው ዝም ብለህ የምታድረው፣ ዝም ብለህ የተደላደለ ቦታ ላይ አይደለም የምታድረው። ከዛ በኋላ በመሀል ዛሬ የቡና ዋና ስራ አስኪያጅ ጋር ስንታየው አንድ የሆነ ፕሮጀክት ማን እንትን አለ ቀረጸ፣ ይሄ በአስሩ ክፍለ ከተማ የጻና ፕሮጀክት ተቋቋመ። እኔ ደግሞ ኮቺንግ ኮርሱ ሁለተኛ ደረጃ አለ። በዛ የንፋስ ስልክ ላፍቶ ክፍለ ከተማና የአቃቂ ክፍለ ከተማ የሁለቱ ክፍለ ከተማ የጻናት ፕሮጀክት ኃላፊ አለ። ማሰልጠን ተጀመረ ማለት ነው። በሚጀመርበት ሳሲያ ሲሰራ አቃቂ ስታዩ እንደ ዝም ብሎ ሜዳ ነው። ልክ እዛ በማሰራበት ሰዓት ምን ያገኘኛል? ብርድ። ምንም አልተባለም ብቻ አላውቀውም። ከቀን በቀን ከቀን በቀን ከቀን ቀን ሲል እሺ ሊፍት ታንገሊስ ጉራ ሳምባ ሳላውቀው ሙልጭ ብሏል። ሰውነቴ የቀነነ በየቀኑ ይቀንሳል። ምንድነው ሲባል ልክ ሳምባ ግማሹ እኮ የለም። ምን እየሰራ ነው ታፈ ወዲያው ቆም ሁሉ ነገር። በዚህን ጊዜ በእውነት ምልሽ ዛሬ እስከ ዛሬ ዕለት ያልተለየች የምወዳት ባለቤቴ ሳዳ አብዱልቃድር እጅግ መወዳት አብራኬ ክፋይ ኤልሻዳይ ተሾመ ወንድ ደግሞ ዳግም ተሾመ አይዞ አባዬ አይዞ በርታ እያሉኝ ለዛሬ መቆየ የእነሱ እንትን ሳፖርት። ከዛ እግዚአብሔር ይመስገን ያ ሁሉ ቆመ፣ ወደ ጤንነት ተመለሰ። ደስ ብሎናል በጣም በጣም። ልጆች አሉ፣ ሁለት ልጆች አሉ። ቅድም እንደነገርከኝና ብሔራዊ ቡድንን ሀገርህን ወክለህ እንደተጫወትክ ስትነግራቸው ምን ይሰማቸዋል? ምን ይሉሃል? በእውነት ነው ምን የኔ ለቡና መጫወት የኔ ለናሽናል ቲም መጫወት ዛሬ ልጆቼ ለደረሱበት እውቀት ትልቅ አስተዋጽኦ። ዳግም ማለት ዳግም ተሾ ማለት ነገ ዳግም እኔን የሚተካ ማለት ነው። ስሙ ራሱ ኤልሻዳይ ማለት ደግሞ ሁሉን ቻይ ነው። ሁሉን ቻይ አምላክ ማለት ኤልሻዳይ ማለት በመጽሐፍ ቅዱሳችን ሁሉ ቻይ አምላክ ማለት ነው። ዝም ብዬ አይደለም የሰጠኋቸው ይህን ስም። እነሱ ደግሞ ኤኒ ታይም አይደለም በስክሪን ውስጥ ማየት እቤት ውስጥ ሰምታይምስ እንደዚህ ፎቶ በምናገላብጥበት ሰዓት አባዬ ይሄ ነው የሚሉት። ደስተኞች ናቸው። በጣም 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 ደስተኞች ናቸው። በእውነት ነው። በጠጅግ በጣም ተሼ እኔ ምናልባት አንተ ቦታ ደርሼ እኔም ይላል ጩጮ። እኔ ደግሞ ትንሽ ወደ ትምህርቱ አለ ነገሩ። እርግጥ
ዛሬ ምናውቀው ነው እንዴ? ኳሱ የለም ብሩ ሰማይ ለምን ተከፈላቸው ግን እያልኩ አይደለ። ያገኙ ግን ባገኘው መጣ መልፋ አገልግል አለብ መስራት አለ። አሁንስ እንዴት ነው ያለው? ማሰልጠኑን የመቀጠል ፍላጎት አለ? ምንድነው ያሰብከው? ያለው ምንስ ይስማል? አሁንም ዞሬ አሁንም እየሰራ ያለው የሴኩሪቲ ስራ ተመልሰን። አዎ ደሞዝ አለ 900 ብር። በነገራችን ላይ እኔ ቤት ክራይ 2500 ነው ከፍለ ደሞዝ ያለ ደሞዝ 900 የኔ ደሞዝ 900 ነው። እጅግ በእውነት ነው ምንሽ እኔ እስከዛሬ ያለት ከጎን ያልተለየ ወርቁ ሽራጋ የኢያሚክስ ባለቤት እነ ኢሳቅ ሽፈራው ኢዳ አባት ቅጽል ስሙ እነ ተፈራ ደፍርስ ልጆችን ከ ዩኒፎርም አንስቶ እስከዚህ ደረጃ አሁን በ18 ዓመት ልጄ በሆቴል ማኔጅመንት ግራጁዌት አድርጋለች። እግዚአብሔር ተመሰገነ። ክብር ለመድኃኒዓለም። ህፃኑ ልጅ ደግሞ 15 ዓመት ነው ዛሬ ቶፕ እንግላት ያለ ነው። የአስረኛ ክፍል ተማሪ ነው። ኢንቨስቲድ ዛሬ ነው። እነሱም በማይበሳ ተኩራራል። ይሄንን ፕሮግራም የሚከታተሉ ሰዎች ይኖራሉ። ይሄንን ፕሮግራም አይተው ስራ ሊሰጡ ቢፈልጉ ሊያግዙ ቢፈልጉ በምን ያገኙ? የት ያገኙ? እንግዲህ ሰላም። በመጀመሪያ እናንተም ይሄን ፕሮግራም ያሉበት ሁኔታ ሰምታችሁን እንደመጣችሁ እርግጠኛ በጣም እግዚአብሔር አያለው ለል እግዚአብሔር ያክብርልኝ ነው። እኔን መቼም ስራም የሚሰጠኝም ሰው ካለ ወይም ደግሞ አንድ ሰው በሰው ከሰው ጋራ ነው እንጂ ብቻው የሚደረግ ነገር የለም። ስለዚህ ስልክ አለ ንገራን። ስልክ 09 31 21 38 73 ይሄ እኔ ስልክ ነው። የባለቤቴ 0910904310 ፍሬህይወት ትባላለች። ተሼ ብረቱ በጣም ነው የምናመሰግነው። እኔም በእውነት ነው እግዚአብሔር አክብርልኝ። በዛ ነው ወጫ አብረን እንውጣ። ይሄን ነገር ግን ለኔም ይሄን ጥንካሬን ብረትነት ሰላም ያይዙ። አይ በዚህ ጋር ግን ይመስለኝ እንዴት